በስማ ወወልዶ መንፈስ ቅዱስ አዶ አምላክ አሜን። የተወደዳችሁ ክርስቲያኖች የሚቤታችን ቅድስት ድንግል ማርያም ወዳጆች እንደምከረማችሁ አሜን። ይህን ዓለም ፈጥሮ የሚገዛ አምላካችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጋቢት 22 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ በዓለ ሆሳዕና የሚከበርበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ሆኖ ወደ ኢየሩሳሌም በዚች ዕለት ገብቷል። ጥንተ በዓሉም መጋቢት 22 ቀን ይከበራል። ይህም ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሞቱ ከመሰቀሉ በፊት ከአንድ ሳምንት ቀድሞ ወደ ኢየሩሳሌም በአህያ ውርንጭላ ላይ ተቀምጦ የገባበት ዕለት ነው። ይህም ጥንተ በዓሉ መጋቢት 22 ነው። እኛም ይህንን በዓል አስመልክተን የሚከተለውን መርሃ ግብር ይዘን ቀርበናል። ተከታተሉን። ጥንተ በዓለ ሆሳዕና። ጥንተ በዓል ማለት በዓሉ ወይንም ታምሩ ወይንም ደግሞ የማዳን ሥራው የተፈጸመበት የመጀመሪያው ቀን ማለት ነው። በዚህም መሠረት ቅድስት ቤተ ክርስቲያናችን ከሆሳዕና ጀምሮ እስከ ጰራቅሊጦስ ድረስ ያሉ አበይት በዓላትን ሁለት ጊዜ ታከብራለች። አንደኛው ጥንተ በዓል ሲሆን ሁለተኛው ደግሞ የቀመር በዓል ይሰኛል። መሠረቱ የቅዱሳን ሐዋርያት ቀኖናና የአባታችን የድሜጥሮስ መንፈሳዊ ቀመር ነው። ስለሆነም ዓለም ከተፈጠረ በ5534 ዓመት የዛሬ 2013 ዓመት ልክ በዛሬዋ ቀን መጋቢት 22 ለስም አጠራሩ ክብርና ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ በፍጹም ትህትና በአህያዋና በውርንጫዋ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ቤተ መቅደስ ገብቷል። ታላቅ የምስጋና መስዋዕትም ከመላእክት፣ ከሐዋርያት፣ ከሕፃናት፣ ከአረጋውያን፣ ከፀሐይ፣ ከጨረቃ፣ ከከዋክብት፣ ከቢታንያ ድንጋዮች፣ በአጠቃላይ ከፈጠረው ፍጥረታት ሁሉ ቀርቦለታል። ጌትነቱም በጋህር ተገልጧል። አንቺ የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ኢታኮት ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።